Dana Lebantal Tai Yawanjal Tarik Darasi Sidney Sheldon Thargwami A Sir, Tharaki Radet Haile Kafil Aunt. Dana. አስደንጋጩንና ጆሮ የሚበሳውን የአየር ላይ ጥቃት ማስጠንቀቂያና በመቀጠልም የሞት ጭነቱን ሊያራግፍ ተዘጋጅቶ ከወደ ሰማይ ብቅ ያለውን ቦምብ ጣይ አውሮፕላን ድምጾች የሰማችሁ በተሐሳሱ ቀዝቃዛ ንፋስ እየተንቀጠቀጠች ከዋይት ሃውስ ብዙም ከማይርቀው የፔንሲልቬኒያ ጎዳና ላይ እየተጣደፈች በመራመድ ላይ ሳለች ነበር። በሐሳቧ ወደ ሳሪያቡ ተመልሳ የሚወድቁ ቦምቦችን ሰቅጣ ጩኸቶች ጆሮዋ ውስጥ አስተጋቡባት። አይኖቿን ጥብቅ አድርጋ ከደነቻቸው። ቢሆንም ግን በዙሪያ ሁሉ እየተካሄደ የነበረውን ትዕይንት እንዳልተደረገ መቁጠር ዘበት ነበር። ሰማዩ በብርሃን ንዳድ ተንቆጥቁጧል። ከአውቶማቲክ የጦር መሳሪያዎች የሚንጣጣው የሩምታ ድምፅ የአውሮፕላኖቹ ነጎድጓዳማ ጩኸትና ሞት ሞት የሚሸቱ የሞርታር ጥይቶች ፉጨት ጆሮዋን አደነቆራት። በአቅራቢያ የሚገኙ ሕንፃዎች እየፈነዱ ወደ ሲሚንቶነት፣ የሸክላ ብትንታኝነትና ወደ አቧራነት ተቀየሩ። በሁኔታው የተደናገጡ ሰዎች ከሞት መንጋጋ ለማምለጥ በየአቅጣጫው ተበታተኑ። በጣም ከሩቅ የሚመጣ የወንድ ድምፅ ደህናም አይደለሽ ሲል ተሰማት። እየፈራች በዝግታ አይኖቿን ገለጠቻቸው። በጭጋጋማው የክረምት ፀሐይ ውስጥ ትውስታዋን የቀሰቀሱትን እየከሰሙ የነበሩ የታዋጊ አውሮፕላንና የአምቡላንስ የአደጋ ጊዜ ጩኸቶችን እያዳመጠች ወደ ፔንሲልቬኒያ ጎዳና ተመለሰች። ወይዘሪት ደህናም አይደለሽ ተሰመጠችበት ሐሳብ እንደምንም ነቃለችና አይ ደህና ነኝ አመሰግናለሁ ስትል መለሰች። ሰውየው በአትክሮት እየተመለከታት ነበር። አንድ ጊዜ ቆይኝ ዳና ኢቫንስ ነሽ አይደለም? አድናቂሽ ነኝ። ዘውትር ምሽት በWTN ቴሌቪዥን ላይ ስርጭትሽን እከታተላለሁ። ከዩጎዝላቪያ የሚተላለፉ ዝግጅቶችሽን በሙሉ ተመልክቻቸዋለሁ። ድምፁ በስሜት የተመላ ነበር። መቼስ ያንን ጦርነት መዘገብሽ በጣም እንዳስደሰተሽ ነው የምገምተው። አይደለም እንዴ? አዎ
የዳና ኢቫንስ ጉሮሮ ደርቋል። ሰዎች አየር ላይ የተበታተኑ ወደ ብጥስጣሽነት ሲለወጡ፣ የህፃናት አካል በውሃ ጉድጓዶች ውስጥ ሲጣሉ መመልከት፣ የሰው ሰውነት ቁርጥራጮች በቀይ ጎርፍ ላይ ሲንሳፈፉ ማየት አስደሳች ይሆን? በድንገት ከመጠን ያለፈ ጥልቅ ጥላቻ ተሰማት። ይቅርታ በማለት ዞረችና እየተቻኮለች ጥላው ሄደች። ዳና ኢቫንስ ከዩጎዝላቪያ የተመለሰችው ልክ ከሶስት ወራት በፊት ነበር። ትውስታው አሁንም ቢሆን ገዝፎ ይሰማታል። በቀን ብርሃን በመንገዶች ላይ ያለ ፍርሃት መዘዋወርና የወፎችን ዝማሪ፣ የሰዎችን ሳቅ ማድመጥ እውን አይመስላትም። ሳሪያቮ ውስጥ ሳቅ አልነበረም። የሞርታሮች የፍንዳታ ድምፅና ይህንን ተከትለው የሚሰሙት የጣር ጩኸቶች ብቻ እንጂ። ጆን ዶኒ ትክክል ነበር ስትል ዳና አሰበች። ማንኛውም ሰው ከችግር ይጸዳ አይደለም። ሁላችንም የተሰራ ነው ካፈር እንደመሆኑ አንዱ ያጋጠመው ችግር ሌላውንም ያጋጥመዋል። ሳንቲያጎ ውስጥ የአስር ዓመት ልጃገረድ ባያቷ እየተደፈረች ነው። በኒውዮርክ ከተማ ውስጥ ሁለት ፍቅረኛሞች በሻማው የብርሃን ወጋገን ውስጥ ይሳሳማሉ። ፍላንደርስ ውስጥ አንዲት የ17 ዓመት ልጃገረድ ድንቅ ሕፃን ልጅ እየተገላገለች ነው። ቺካጎ አንድ የእሳት አደጋ ተከላካይ ከሚቃጠል ሕንፃ ውስጥ አንዲት ድመትን ለማዳን ሕይወቱን አደጋ ላይ እንደጣለ ነው። ሳኦፖሎ ውስጥ ጨዋታ ሲመለከቱ የነበሩ በመቶ የሚቆጠሩ ሰዎች በስታዲየሙ መውጫዎች መናድ ምክንያት ተጨፍልቀው ሕይወታቸውን አጡ። ፒሳ ውስጥ አንዲት እናት ልጇ በእግሩ መራመድ በመጀመሩ በደስታ ትጮኻለች። ዳና እነዚህንና እነዚህን የመሳሰሉት ለቁጥር የሚያዳግቱ ዜናዎችን ፍጻሜዎችንም በስልሳ ሰከንዶች ውስጥ ይፈጸማሉ ስትል አሰበች። እናም ጊዜ በመጨረሻ ወደማይታወቀው አንድ አይነት ዘላለማዊ ዓለም እስኪወስደን ድረስ እንዲሁ እያለ ይቀጥላል። ዳና ኢቫንስ በ27 ዓመቷ ሽንቅጥ ያለ ሰውነት፣ ሐር የመሰለ ጥቁር ጸጉር፣ ትላልቅ በጥበብ የተመሉ ግራጫ ዓይኖች፣ የደስደስ ያለው የልብ ቅርጽ ፊት፣ እንደዚሁም የጋለና ማንንም ቢሆን የሚረታ ፈገግታ ያላት ውብ ሴት ነች። ዳና የጦር መሳሪያ አለማማጅ በመሆን ከአንዱ ጦር ሰፈር ወደ ሌላው ጦር ሰፈር እየተዘዋወረ የሚሰራ ኮሎኔል ልጅ እንደመሆኗ ያደገችው በሰራዊቱ ውስጥ ነበር። ዳና ይህንን የመሰለ ኑሮ መግፋቷ በብዙ የህይወት ገጠመኞች ስር እንድታልፍ አድርጓታል። ስሜቷ በቀላሉ የሚነካ ቢሆንም ፍርሃትን ግን የማታውቅ ነበረች። የሁለቱ ባህሪያት ቅንጅት ደግሞ ምትሃታዊ መስህቧን ያጎላዋል። ዳና የዩጎዝላቪያውን ጦርነት በዘገበችበት ዓመት በዓለም ዙሪያ የሚገኙ ተመልካቾች በዚች በዙሪያዋ በሚካሄዱት አስከፊ ክስተቶች ሕይወቷን ለአደጋ አጋልጣ በውጊያው መሃል ዘገባ በምታቀርበው ውብ ለግላጋና አይበገሪ ሴት በጣም ይደመሙ ነበር። አሁን የታዋቂነቷ ምክንያቶችና ሹክሹክታዎች በየሄደችበት ሁሉ ይከተሏታል። ዳና ኢቫንስ ግን ዝነኝነቷ ያሳፍራት ነበር። በፔንሲልቬንያ ጎዳና ቁልቁል እየተቻኮለች ዋይት ሃውስን በማለፍ ሰዓቷን ተመለከተችና ለስብሰባው መዘግየቴ ነው ስትል አሰበች።
ዋሽንግተን ትሪቢዩን ኢንተርፕራይዝ የስድስተኛውን የኒውዮርክ ጎዳና ተጓዳኝ ግንባታዎች በሙሉ አቅፎ የያዘ ሲሆን አራት የተነጣጠሉ ህንፃዎች አሉት። እነሱም የጋዜጣ ማተሚያ ህንፃ፣ የጋዜጣ አዘጋጆች ቢሮዎች፣ የሥራ አስፈጻሚ ሰገነት እንዲሁም የቴሌቪዥን ማሰራጫ ማዕከል ቢሮዎች ናቸው። የዋሽንግተን ትሪቢዩን የተቀናጁ የቴሌቪዥን ስርጭት ማዘጋጃ ክፍሎችን የያዘው የአራተኛው ህንፃ ስድስተኛ ፎቅ ነው። ቦታው ተከፋፍለው በተደለደሉት ክፍሎች ከየኮምፒውተሮቻቸው ጋር በስራ ተጠምደው በስራ ተወጥረው በሁካታ በተመሉ ሰዎች የተጨናነቀ ነው። ቴሌግራሞቹ ግማሽ ደርዘን ከሚሆኑ የዜና አገልግሎቶች የሚላኩትን ወቅታዊ ዜናዎች ያለማቋረጥ ያስተላልፋሉ። የሥራ ቅንብሩ ዳናን ሲያስገርማትና ሲያስደስታት ኖሯል። ዳና ጄፍ ኮኖርስን ያገኘችው እዚሁ ነበር። በበረዶ ላይ በመንሸራተት ላይ ሳለ አደጋ ገጥሞት እጁ እስከተጎዳበት ጊዜ ድረስ ከዝነኛ የቤዝቦል ተጫዋቾች መካከል አንዱ ነበር። አሁን ግን ጄፍ በቀጥታ በአየር ላይ የሚውሉ የስፖርት ዘገባዎችን ለWTN ይዘግባል። ከዚህም በተጨማሪ በዋሽንግተን ትሪቢዩን ሲንዲኬት ጋዜጣ ላይ የዕለታዊ አምድ አዘጋጅ ነው። በሰላሳዎቹ የዕድሜ ክልል ውስጥ የሚገኘው ረጅምና ጠንካራ ሰውነት ያለው ጄፍ ሰዎችን ሁሉ ወደ እርሱ የሚስብ የተረጋጋ ገጽታ አለው። ጄፍ እና ዳና በፍቅር ከንፈው ስለ ጋብቻም ተነጋግረዋል። ዳና ከሳሪያቮ ከተመለሰች በኋላ በነበሩት 3 ወሮች ውስጥ በዋሽንግተን ነገሮች በፍጥነት ተቀያይረው ነበር። የቀድሞ የዋሽንግተን ትሪቢዩን ኢንተርፕራይዝ ባለቤት የነበረው ሲስሊ ስቱዋርት ንብረቱን ሸጦ ተሰውሯል። ድርጅቱም ሀብታምና ኃይለኛ በሆነው ዓለም አቀፋዊ የመገናኛ ብዙሃን አንቀሳቃሽ ኤልየት ክሮምዌል ተገዝቷል። ከማት ቤከርና ከኤልየት ክሮምዌል ጋር የሚደረገው የጠዋቱ ስብሰባ ሊጀመር በዝግጅት ላይ ነው። ዳና እንደደረሰች ባለ ቡናማ ቀይ ጸጉር አማላይዋ የማት ቤከር ረዳት አቤል አስማን ሰላምታ ሰጠቻት። ሰዎቹ እየጠበቁሽ ነው ስትል አቤ ነገረቻት። አመሰግናለሁ አቤ አለችና ህንፃው ማዕዘን ጋር ወደሚገኘው ቢሮ ዘለቀች። ማት ዘግይተሻል ሲል ማት ቤከር አጉረመረመ። ቤከር በድንቅ ፈጣን አእምሮ የሚመራ ቆጣ ቆጣ የሚል ትዕግስት የለሽ ባህሪ ያለው በ50ዎቹ መጨረሻ ላይ የሚገኝ አጭር ባለ ግራጫ ጸጉር ሰው ነው። ለብሶት ያደረ የሚመስል የተጨማደደ ሙሉ ልብስ ለብሷል። ዳናም ብትሆን እንደዚያ ሳያደርግ እንዳልቀረ ጠርጥራለች። እሱ WTN ማለትም ዋሽንግተን ትሪቢዩን ኢንተርፕራይዝን ያንቀሳቅሳል። ኤልየት ተግባቢና ግልጽ ባህሪ ያለው እንዲሁም ገጽታው ላይ በተጠንቀቅ የቆመ ፈገግታ የታደለ በ60ዎቹ ውስጥ የሚገኝ ሰው ነው። የቢሊዮኖች ጌታ ሲሆን ይህንን ብልጽግናውን ያገኘው እንዴት እንደሆነ ከሚያወሱት ብዙ ታሪኮች መሃል ጥቂቶቹ ለጆሮ የሚቀፉ ናቸው። መረጃን ማሰራጨት ከሆነው
የመገናኛ ብዙሃን ንግድ ውስጥ የገባው ኤልየት ዓላማው ምን እንደሆነ ለመረዳት አስቸጋሪ ነው። ዳናን ተመለከታትና ውድድሩ ላይ በድጋሚ ድል እየተቀዳጀን እንደሆነ ማትነገረኝ ያንቺ ተመልካቾች ቁጥሩ መጨመሩን አላቆሙም። ይህንን በመስማቴ ተደስቻለሁ ኤልየት። ዳና በየምሽቱ ብዙ የዜና ጥንክሮችን አዳምጣለሁ። ነገር ግን ያንቺ ከሌሎቹ ለየት ያለ ነው። ለምን እንደሆነ እርግጠኛ ባልሆንም ግን ወድጄዋለሁ። ዳና ይህ ለምን እንደሆነ ለኤልየት ልትነግረው ትችል ነበር። ሌሎች የዜና አጠናካሪዎች የሚያወሩት በሚሊዮኖች ለሚቆጠሩ አድማጮቻቸው ዜናውን ለማድረስ አልነበረም፣ ለተወሰነ የህብረተሰብ ክፍል እንጂ። ዳና ግን አንድ ምሽት ባሏ ከሞተባት ሴት ጋር ታወራለች። በሚቀጥለው ምሽት አልጋው ላይ ብቻውን ከተጋደመ ምስኪን ጋር ትነጋገራለች። በቀጣዩ ምሽት ደግሞ ከቤቱና ከቤተሰቦቹ ርቆ ከሚገኝ ነጋዴ ጋር ታወራለች። የዜና ጥንክሮቿ የግል ስሜትን የሚኮረኩሩ ስለነበሩ ተመልካቾቿ ይወዷቸውና አጸፊታውንም ይመልሱላቸው ነበር። ዛሬ ምሽት ቃለ መጠይቅ የምታደርጊለት አስደሳች እንግዳ እንዳዘጋጀሽ አውቃለሁ ሲል ማት ቤከር ተናገረ። ዳናም በአዎንታ አንገቷን ወዘወዘች። በትክክል ጌሪ ዊንትሮፕ። ጌሪ ዊንትሮፕ ልባማ ላይ ልዑላዊ ውበት ያለው የአሜሪካ ልጅ ሲሆን በሀገሪቷ አሉ ከሚባሉ ዝነኛና አንጋፋ ቤተሰቦች መካከል የአንደኛው ቤተሰብ አባል ነው። ይህም ወጣት መልከ መልካምና ምትሃታዊ መስህብ ያለው ሰው ነው። ለሕዝብ መታወቅን አይፈልግም። እንዴት ፈቃደኝነቱን አገኘሽ? ሲል ኤልየት ጠየቃት። ዝንባሌያችን ተመሳሳይ ነው ስትል ዳና ነገረችው። የኤልየት ግንባር ተኮሳተረ። እውነትሽን ነው? አዎ አለች ዳና ፈገግ ብላ። እኔ መመልከት የምወዳቸውን ነገሮች እሱ መግዛት ይወዳል። እንደ እውነቱ ከሆነ ከዚህ በፊት ቃለ መጠይቅ ባደረግኩለት ጊዜ በጣም ተግባብተን ነበር። ዛሬ ከሰዓት በኋላ የምናጠናክረውም የማንነቱን መግለጫ ተከትሎ ቃለ መጠይቅ ይቀርባል። ግሩም ነው ሲል ኤልየት ወከክ የሚያደርግ ፈገግታ አሳያት። ቀጣዩን ሰዓት ያሳለፉት የዝግጅት ክፍሉ ዳና አዘጋጅታ እንደምታቀርበው ያቀደውን ከወንጀል ማህደር የተሰኘ በምርመራ ላይ ያነጣጠረ ክፍለ ጊዜ ነበር። ዓላማው ሁለት አይነት ነበር፤ ሲፈጸሙ የነበሩ ኢፍትሐዊነቶችን ማረምና ተረስተው ለቆዩ የወንጀል ድርጊቶች መፍትሄ ለመፈለግ አነሳሽ እንዲሆን በማለት የታሰበ ነበር። በአየር ላይ እየተላለፉ የሚገኙ ብዙ ተወዳጅ ዝግጅቶች አሉ፣ ማት በማስጠንቀቅ መልክ ተናገረ። ስለዚህ ከእነሱ በተሻለ መልኩ መስራት አለብን። አትኩሮትን የሚስብ ነገር እንድንጀምር እፈልጋለሁ። የተመልካቾቹን አይንና ጆሮ ሊያቆም የሚችል አንድ ነገር። በዚህ ጊዜ የውስጥ ለውስጥ ስልኩ አቃጨለ። ማት ቤከር አንዱን ቁልፍ ተጫነው። ጥሪዎችን እንደማልቀበል ተናግሬያለሁ። ለምን? በውስጥ ለውስጥ ስልኩ አልፎ የአቤ ድምፅ ተሰማ። አዝናለሁ፣ ስልኩ ለዳና ነው። የተደወለው ከማል ከሚማርበት ትምህርት ቤት ነው። አስቸኳይ ይመስላል። ማት ቤከር ዳናን ተመለከታት። በመጀመሪያው መስመር ተቀበዩ። ዳና ልቧ እየደለቀባት ስልኩን አነሳችው። ሄሎ፣ ከማል ደህና ነው? ለጥቂት ጊዜ ስታዳምጥ ቆየች። ገባኝ። አዎ ገባኝ። እሺ
ጥሩ መጣ ብላ ስልኩን ዘጋችው። ምንድን ነው ችግሩ? ማት ጠየቀ። ወደ ትምህርት ቤቱ ሄጄ ከማልን እንደወስደ ይፈልጋሉ ስትል ዳና መለሰች። ኤልያት ተኮሳተረ። ከሳሪያ ቦይ ዘሹ የመጣሽው ልጅ ማለት ነው አይደል? አዎ። ድንቅ ታሪክ ይወጣል። አዎ ስትል ዳና ሳትወድ በግዷ መለሰች። ያገኘሹ ተሰርቶ ባላለቀ ቤት ውስጥ እየኖረ ነበር? ትክክል ነህ ስትል ዳና መለሰች። የሆነ በሽታ ነገር አለበት አይደለም? አይ አይደለም። ስለ እነዚያ ቀናት ለመናገር እንኳን አስጠልቷት መለሰች። ከማል አንድ እጁን አጥቷል። በቦምብ ፍንዳታ ነው የተቆረጠበት። ከዛም የማደጎ ልጅ አደረግሹ? ገና በትክክለኛው መንገድ አላደረግኩትም ኤልያት፣ ነገር ግን ላደርገው ነው። አሁን ግን ለጊዜው ሞግዚቱ ነኝ። መልካም ነው፣ ሂጂና አምጩ። ስለ ወንጀል ማህደሩ በኋላ እንነጋገራለን። ዳና በቴዎዶር ሩዝቬልት መካከለኛ ትምህርት ቤት እንደደረሰች በቀጥታ ወደ ረዳት ርዕሰ መምህሯ ቢሮ አመራች። የሥራ ውጥረት የሚታይባት ያለ ጊዜዋ ሽበት የወረሳት በሃምሳዎቹ ውስጥ የምትገኘው ረዳት ርዕሰ መምህርት ቬራ ኮስቶቭ ከጠረጴዛዋ በስተጀርባ ተቀምጣለች። ከማልም ከእሷ ትይዩ ተቀምጧል። የ12 ዓመት ልጅ ሲሆን ሲመለከቱት ግን ከዚያ ዕድሜ በታች ይመስላል። ቀጭን የገረጣ መልክ የሚታይበት እንዲሁም የተመነቃቀረ ጸጉርና ችኮነቱን የሚያሳይ አገጭ ያለው ነው። ቀኝ ክንዱ መኖር ከሚገባው ቦታ ላይ ባዶ እጅጌ ተንጠልጥሎ ይታያል። ከግምት ውስጥ የማይገባው ሰውነቱ ከክፍሉ አንጻር ሲታይ የስንዝር ያህል አስመስሎታል። ዳና በገባችበት ጊዜ በቢሮ ውስጥ የነበረው ድባብ አስደሳች አልነበረም። እንደምንዎት ሚስስ ኮስቶቭ ስትል ዳና ፊቷን በፈገግታ ሞልታ ተናገረች። ከማልስ እንደምነህ? ከማል አጎንብሶ ጫማዎቹን እየተመለከተ ነበር። ችግር የተፈጠረ መሰለኝ ስትል ዳና ቀጠለች። አሁን በእርግጥ ተፈጥሯል እንጂ ወይዘሪት ኢቫንስ አለችና ለዳና ወረቀት አቀበለቻት። ዳና ግራ እንደገባት ተመለከተችው። እንዲህ ይላል፣ ቮድጃ፣ ፒዝዳ፣ ቦስቱ፣ ካቫቱ፣ ኒዛኮንስኪ፣ ኦትሮክ፣ ኡምራቱ፣ ቴፔክ። ቀና ብላ ተመለከተች። አልገባኝም። እነዚህ የሰርቢያ ቃላት ናቸው አይደሉም እንዴ? ታዲያሳ ናቸው እንጂ የሰርቢያ ዜግነት ያለኝ መሆኑ የከማል እድለ ቢስነትን ያሳያል። እነዚህ ከማል ትምህርት ቤት ውስጥ ሲጠቀምባቸው የነበሩ ቃላት ናቸው ስትል አስረግጣ ተናገረች። ፊቷ በንዴት ቀልቷል። ጋጠወጦቹ የሰርቢያ ከባድ መኪና ነጂዎች እንኳን እነዚህን ቃላት አይጠቀሙም ወይዘሪት ኢቫንስ። እኔም ብሆን ከዚህ ልጅ አፍ እነዚህን ቃላት መውጣታቸውን አልቀበለውም። ከማል ፒዝዳ ብሎ ሰደበኝ። ፒዝዳ? አለች ዳና። ከማል ለሀገራችን እንግዳ መሆኑ ይገባኛል። ስለዚህም ውሳኔዎችን ስሰጥ አስተያየት ላደርግለት እሞክራለሁ። ነገር ግን ባህሪው ይቅርታ የማይደረግለት ነው። ያለማቋረጥ ከልጆች ጋር ይደባደባል።
ዛሬ ጠዋትም በከሰስኩት ጊዜ ሰደበኝ። ይሄ ካቅም በላይ ነው። ዳና በዘዴ ተናገረች። ምን ያህል ህይወት ከባድ እንደሆነበት እንደሚረዱም እርግጠኛ ነኝ ሚስስ ኮስቶቭ። እናም እንደነገርኩሽ አስተያየት አደርግለታለሁ፣ ግን ትግስቴን እያሟጠጠብኝ ነው። ይገባኛል አለችና ወደ ከማል ተመለከተች። አሁንም ፊቱን እንዳጨፈገገ አቀርቅሯል። ይህ የመጨረሻ ግጭታችን እንዲሆን እመኛለሁ አለች ሚስስ ኮስቶቭ። እኔም እንደዛው። ዳና ተነሳች። የከማልን የምስክር ወረቀት አዘጋጅቼልሻለሁ። ሚስስ ኮስቶቭ አንድ መሳቢያ ከፍታ ወፍራም ወረቀቶችን አውጥታ አቀበለቻት። አመሰግናለሁ አለች ዳና። ወደ ቤት ሲመለሱ ከማል በዝምታ ተውጦ ነበር። አሁንስ ምን ላድርግህ ስትል ዳና ጠየቀች። ዘውትር ከልጆች ጋር የምትደባደቡ ለምንድን ነው? እንደዚያስ ያሉ ቃላትንስ የምትጠቀሙ ለምንድን ነው ከማል? የሰርቢያ ቋንቋ እንደምትችል አላወቅኩም ነበር አላት ከማል። ዳና ወደምትኖርበት አፓርትመንት እንደደረሱ እንዲህ አለችው። ወደ ዝግጅት ክፍሉ ተመልሼ መሄድ አለብኝ ከማል። እዚህ ብቻህን መቆየት ትችላለህ? ፓት ከማል ለመጀመሪያ ጊዜ እንዲህ ሲላት ዳና በትክክል ምን እንዳላት የሰማች አልመሰላትም ነበር። ነገር ግን ወጣቶች የሚጠቀሙበትን የአራዳ ቋንቋ መሆኑን ወዲያውኑ ተረዳች። ፓት አትኩሮትን የሚስቡ የተቃራኒ ጾታ አባላትን የሚገልጽ ቃል ነበር። ሁሉም ነገር አሪፍ ወይንም ምርጥ፣ አለበለዚያ ደግሞ የማይወዱት ከሆነ ደባሪ ነው ለማለት ያገለግላል። ዳና ሚስስ ኮስቶቭ የሰጠቻትን የምስክር ወረቀት አወጣችው። ስትመለከተው ከንፈሮቿ በንዴት ተንቀጠቀጡ። ታሪክ ዲ፣ እንግሊዘኛ ዲ፣ ሳይንስ ዲ፣ ማህበራዊ ትምህርት ኤፍ፣ ሂሳብ ኤ። ወይ ጌታዬ፣ ምን ባደርግ ነው የሚሻለኝ? ስለዚህ ጉዳይ ሌላ ጊዜ እንነጋገራለን። አሁን ግን ይረፍድብኛል። ከማል ለዳና ግራ የሚያጋባ ባህሪ ነበረው። በአንድ ላይ ሲሆኑ ሸጋ ጸባይ ያለው አፍቃሪ፣ አሳቢና ተወዳጅ ይሆናል። በሳምንቶች የመጨረሻ ቀናት ዳናና ጄፍ ዋሽንግተንን በሙሉ እየዞሩ ያዝናኑታል። የተለያዩ የዱር አውሬዎች ወደሚገኙበት ብሔራዊ የእንስሳት መጠበቂያ ይዘውት ሄደው ነበር። ከማል ለመጀመሪያ ጊዜ የራይት ወንድማማቾችን አውሮፕላን ከኮርኒስ ወደ ታች ተንጠልጥላ በተመለከተበት ብሔራዊ የአየርና የህዋ ሙዚየምን ሲጎበኙ የህዋ ቤተ ሙከራውንም ገብቶ ከጨረቃ የመጡ ድንጋዮችን ዳሷል። ወደ ኬኔዲ ማዕከል እንዲሁም ወደ ስፖርታዊ ጨዋታዎች መድረክም ሄደዋል። በቶምቶም የመመገቢያ ቦታ ከማልን ከፒሳ ጋር፣ ከሜክሲኮ ባህላዊ ምግብ ጋር እንዲሁም በጆርጂኒያ ብራውን የደቡብ ባህላዊ ምግብ ከሆነው ከተጠበሰ የዶሮ ስጋ ጋር አስተዋውቀውታል። ከማል ያሳለፈውን እያንዳንዱን ቅጽበት ወዶት ነበር። ከዳናና ከጄፍ ጋር መሆንን
በጣሙኑ ይናፍቀዋል። ነገር ግን ዳና ትታ ወደ ስራዋ ስትሄድ ከማል ባህሪውን ይቀያይራል። ቁጠኛና እንቢተኛ ይሆናል። ዳና የቤት ሰራተኛ ቀጥራ ለማቆየት የማይቻል ሆኖባታል። ሞግዚቶችም ከከማል ጋር ስላሳለፏቸው ሰቅጣጭ ምሽቶች በመንገሽገሽ ያወሩላታል። ጄፍና ዳና ነገሮችን በምክንያት አስደግፈው ሊነግሩት ሞክረው ነበር። ነገር ግን ምንም ለውጥ አላመጣበትም። ምናልባትም የባለሙያ እርዳታ ያስፈልገው ይሆናል ስትል ዳና አሰበች። ከማልን ስለሚያስጨንቁት አሰቃቂ ፍርሃቶች ምንም የምታውቀው ነገር አልነበረም። የWTN የምሽት ዜና እየተላለፈ ነበር። አስደሳች ባህሪ ያለው የዳና ተባባሪ አቅራቢ ሪቻርድ ሜልተን እና ጄፍ ኮኖርስን ካጠገቧ ተቀምጠዋል። ወደ ውጭ ዜና ስናመራ ፈረንሳይና እንግሊዝ አሁንም በእብድ ላሞች በሽታ የተነሳ በውዝግብ ላይ ናቸው። ራይምስ ባለችው በሬኔ ሳውንድ የተጠናከረው ዘገባ አለን። በመቆጣጠሪያው ክፍል የነበረችው የዝግጅት አቀናባሪ አንስቴዥያ ማን ገጠሩን አሳዩ ስትል ትዕዛዝ አስተላለፈች። በቴሌቪዥን መስኮቶቹ ላይ የፈረንሳይ የገጠር ትዕይንት መታየት ጀመረ። የዝግጅት ክፍሉ በር ተከፈተና የተወሰኑ ሰዎች ገብተው ወደ ማሰራጫው ጠረጴዛ ቀረቡ። ሁሉም ቀና ብለው ተመለከቱ። ክብርን፣ ዝናንና ብልጽግናን ሳያለሰልስ የሚጎናጸፈው ወጣት የምሽቱ ዜና አዘጋጅ ቶም ሃውኪንስ ነበር። ዳና ጌሪ ዊንትሮፕን ታውቀው የለ? አላት። ታዲያሳ? ጌሪ ዊንትሮፕ ፊት ለፊት ሲመለከቱት ከፎቶግራፍ የበለጠ መልከ መልካም ነበር። በአርባዎቹ የእድሜ ክልል ውስጥ ሲገኝ ብሩህ ሰማያዊ አይኖች፣ ደማቅ ፈገግታና መግነጢሳዊ መስህብ አለው። እንደገና ተገናኘን ማለት ነው ዳና። ስለ ጋበሽኝ አመሰግናለሁ። መምጣትህን ወድጀዋለሁ። ዳና ዙሪያዋን ተመለከተች። ብዙ ጸሐፊዎች በዝግጅት ክፍሉ ለመገኘት የሚያበቃ አስቸኳይ ምክንያቶች አግኝተዋል። ጌሪ ዊንትሮፕ ይህንን የሴቶችን ነገር ተላምዶት መሆን አለበት ስትል ዳና በአግራሞት አሰበች። ያንተ ዝግጅት ከጥቂት ደቂቃዎች በኋላ ይቀጥላል። ለምን እዚህ አጠገቤ አትቀመጥም? ይህ ሪቻርድ ሜልተን ይባላል። ሁለቱ ወንዶች እጅ ለእጅ ተጨባበጡ። ጄፍ ኮኖርስን ታውቀዋለህ መቼም አይደለም እንዴ? እርግጠኛ መሆን ትችያለሽ። ስለ ቤዝቦል ጨዋታ ከምታወራ ውስጡ ገብተ መጫወት ነበረብህ። ብችል እኔም ደስ ይለኝ ነበር ሲል በቅሬታ ተናገረ። የፈረንሳዩ የገጠር ትዕይንት አብቅቶ ወደ ማስታወቂያ ተሸጋግረው ነበር። ጌሪ ዊንትሮፕ መቀመጫውን ያዘና ማስታወቂያው እስኪያበቃ መመልከቱን ቀጠለ። ከመቆጣጠሪያው ክፍሉ አንስቴዥያ ማን እንዲህ አለች። ተዘጋጁ፣ የተቀረጸውን ትዕይንት መልቀቅ ልንጀምር ነው። ያለምንም ድምፅ በጣቶቿ ወደ ታች መቁጠር ጀመረች። 3 2 1 በመስኮቱ ላይ የነበረው ትዕይንት በጆርጅ ታውን የሥነ ጥበብ ሙዚየም ደጃፍ ተቀየረ። አንድ ዘጋቢ ቀዝቃዛውን ነፋስ ተቋቁሞ በእጁ መቅረጸ ድምፅ ይዞ ይታያል። አሁን የምንገኘው በጆርጅ ታውን የሥነ ጥበብ ሙዚየም ፊት ለፊት ነው። ሚስተር ጌሪ ዊንትሮፕ ለሙዚየሙ ያበረከቱትን የ50 ሚሊዮን ዶላር ስጦታ ምክንያት በማድረግ በተዘጋጀው ሥነ ሥርዓት ላይ ይገኛሉ።
አሁን ወደ ውስጥ እንግባ። ትዕይንቱ ወደ ተንጣለለው የስነ ጥበብ ሙዚየም ውስጠኛ ክፍል ተቀየረ። የተለያዩ የከተማ ባለስልጣናት፣ ከፍተኛ ቦታ ያላቸው ሰዎች እንዲሁም የቴሌቪዥን ስርጭት አባላት በጋራ ዊንትሮፕ ዙሪያ ተሰብስበዋል። የሙዚየሙ አስተዳዳሪ ሞርጋን ኦርሞንድ ለማስታወሻ የሚሆን ትልቅ ቅርስ እያበረከተለት ነበር። ሚስተር ዊንትሮፕ በሙዚየሙ እዚህ በተገኙት ሁሉና በአባላቱ ስም ላደረጉልን እጅግ በጣም ታላቅ እርዳታ ልናመሰግነው እንወዳለን። የካሜራ ብርሃኖች ተብጨለጨሉ። ጌሪ ዊንትሮፕም ይህ ወጣት አሜሪካዊ ሰዓሊዎችን ራሳቸውን እንዲገልጹ ብቻ ሳይሆን ክህሎታቸውንም በዓለም ዙሪያ እንዲያስተዋውቁ የተሻለ ድል እንደሚሰጣቸው ተስፋ አድርጋለሁ። ከተሰበሰበው ሕዝብ ጭብጨባ ተቀበለው። ቀድሞ በተቀረጸው ክር ላይ የነበረው አስተዋዋቂ ቢል ቶላንድ ነኝ፣ ከጆርጅ ታውን የሥነ ጥበብ ሙዚየም። ወደ ዝግጅት ክፍሉ መልሳችኋለሁ። ዳና ቀጥይ። የካሜራው ቀይ መብራት ብልጭ አለ። አመሰግናለሁ ቢል፣ ስለ ታላቅ ስጦታው ጠቀሜታ ልናነጋግረው ጌሪ ዊንትሮፕን በመካከላችን የማግኘት እድሉ ገጥሞናል። ካሜራው በዝግጅት ክፍል ውስጥ የነበረውን ጌሪ ዊንትሮፕን ለመቅረጽ እንዲያመቸው ሰፋ ወደሚል ሰያፍ ተጠጋ። ሚስተር ዊንትሮፕ፣ ይህ ያበረከትከው 50 ሚሊዮን ዶላር ለሙዚየሙ ስዕሎችን ለመግዛት ይጠቅም ይሆን? አለች ዳና። አይደለም፣ ይህ ባይሆን ኖሮ ችሎታቸውን ለማሳየት እድሉን ለማያገኙ ወጣት አሜሪካዊ የሥነ ጥበብ ሰዎች ዘርፈ አዲስ ስጦታ ነው። ከገንዘቡ የተወሰነው ክፍል በመሃል ከተማ ለሚገኙ ስጦታ ላላቸው ታዳጊዎች የሚውል ነው። በጣም ብዙ ወጣቶች ስለ ሥነ ጥበብ ምንም ሳያውቁ ያድጋሉ። እኔ ግን ሳርጃንትን፣ ሆመርንና ሬሚንግተንን በመሰሉ አሜሪካዊ አርቲስቶች በኩል ከቀደምት የአባቶቻችን ሥራ ጋር እንዲተዋወቁ ፈልጋለሁ። ይህ ገንዘብ ወጣት የሥነ ጥበብ ሰዎች ችሎታቸውን እንዲያዳብሩና ሌሎች ወጣቶች ደግሞ በሥነ ጥበብ ላይ አትኩሮት እንዲያሳድሩ በማድረግ ይውላል። የሕግ መወሰኛ ምክር ቤት አባል ለመሆን ልትወዳደር አስበሃል የሚል ጭምጭምታ አለ። ይህ ምን ያህል እውነት ነው? ስትል ዳና ጠየቀች። ጌሪ ዊንትሮፕ ፈገግ አለ። ውሳኔ ከመውሰዴ በፊት ሁኔታዎችን እየመረመርኩ ነው። መንገዶቹ በጣም የተመቻቹ ናቸው። ከሕዝብ አስተያየት እንደተመለከትነው ደግሞ ለማሸነፍ የሚበቃ ድጋፍ አለ። ጌሪ ዊንትሮፕ አንገቱን በመስማማት ወዘወዘ። ቤተሰቤ የመንግሥት ግልጋሎት በመስጠት ረገድ ረጅም ታሪክ አለው። እኔም ለዚች ሀገር ጠቃሚ ሆኜ ከተገኘው እንድፈጽም የሚፈለግብኝን ነገር ሁሉ አበረክታለሁ። ከእኛ ጋር ስለቆየህ እናመሰግናለን ሚስተር ዊንትሮፕ። እኔም አመሰግንሻለሁ። ለማስታወቂያ በተሰጠው የእረፍት ጊዜ ዊንትሮፕ ተሰናብቶ የዝግጅት ክፍሉን ለቆ ሄደ። ከዳና አጠገብ ተቀምጦ የነበረው ጄፍ ኮኖርስ በሕግ መወሰኛ ምክር ቤት ውስጥ እሱን የመሰሉ ሰዎች ያስፈልጉናል ሲል ተናገረ። እስማማለሁ። ምናልባት ትክክለኛ ቅጂውን መፍጠር እንችል ይሆናል። በነገራችን ላይ ከማል እንዴት ነው? ዳና ፊቷን አጨፈገገችው። ጄፍ፣ ትክክለኛ ቅጂ ስለ መፍጠርና ስለ ከማል በአንድ አፍህ አትናገር፣ ፍጹም አይዋጥልኝም። ዛሬ ጠዋት በትምህርት ቤቱ ተፈጥሮ የነበረው ችግር ተፈታ እንዴ? አዎ፣ ያልከው ነገር የተፈጠረው ዛሬ ነበር። ነገም ምናልባትም። አንስቴዥያ ማን፣ ተመልሰናል። 3 2 1 አለች። ቀዩ መብራት ብልጭ አለ። ዳና ከፊት ለፊቷ የሚገኘውን
የንግግር መምሪያ ተመለከተች። አሁን ደግሞ ለስፖርት ዜናዎች ከጄፍ ኮኖርስ ጋር ቆይታ እናደርጋለን። ጄፍ ወደ ካሜራው ተመለከተ። ምታተኛው መርሊን ዛሬ ማታ በዋሽንግተን ቡሌትስ ቡድን ውስጥ አልነበረም። ጁን ሃዋርድ የራሱን ምታት ሞክሯል። ጆርጂ ሙሬስና ራሺድ ዋላስ ጨዋታውን ለማደፍረስ እርዳታ ያደረጉ ቢሆንም በስተመጨረሻ ግን መራራ የሆነውን ውጤት ከኩራታቸው ጋር ባንድ ላይ መጨለጥ የግድ ሆኗል። ከሌሊቱ 8 ሰዓት ሲሆን በዋሽንግተን ሰሜናዊ ክፍል በሚገኘው የሀብታሞች መንደር ላይ በተሰራው የጌሪ ዊንትሮፕ መኖሪያ ውስጥ ሁለት ሰዎች ከስዕል ክፍሉ ግድግዳ ላይ ስዕሎችን እየነቀሉ ነበር። አንደኛው ሎን ሬንጀርን፣ ሁለተኛው ደግሞ ካፕቴን ሚድናይትን የሚያስመስሉ ጭምብሎችን አጥልቀዋል። የሚሰሩት ተዝናንተው ሲሆን ስዕሎቹን ከማቀፊዎቻቸው ቆርጠው ካወጡ በኋላ በጆንያቸው ውስጥ ይከቷቸዋል። አሳሽ ፖሊስ በድጋሚ የሚመጣው በስንት ሰዓት ነው? ሲል ሎን ሬንጀር መሰሉን ጠየቀ። በአስር ሰዓት ሲል ካፕቴን ሚድናይት መለሰ። ለእኛ ሲሉ ፕሮግራም ማዘጋጀታቸው በጣም ያስመዘግናቸዋል አይደል እንዴ? አዎ። ካፕቴን ሚድናይት አንድን የቅብ ስራ አንስቶ በዝግባ እንጨት በተሰራው ወለል ላይ ሲጥለው ታላቅ ድምፅ ተሰማ። ሁለቱም ሰዎች የሚሰሩትን አቁመው ማዳመጥ ጀመሩ። ጸጥታ ብቻ። እንደገና ድምፁ እንዲጨምር አድርገ ሞክር ሲል ሎን ሬንጀሩ ተናገረ። ካፕቴን ሚድናይት ሌላ ቅብ አወረደና ወርውሮ ከወለሉ ጋር አላተመው። አሁን ምን እንደሚፈጠር እንመልከት። ጌሪ ዊንትሮፕ ፎቁ ላይ ከሚገኘው መኝታ ቤቱ እንዳለ ድምፁ ቀሰቀሰው። ተነስቶ በአልጋው ላይ ቁጭ አለ። እውን ድምፅ ሰምቶ ይሆን ወይስ በህልሙ ነው? ለቅጽበት ያህል ማዳመጡን ቀጠለ። ጸጥ ረጭ ብሏል። እርግጠኛ ስላልነበረ ከአልጋው ወርዶ ወደ መተላለፊያው በማምራት ማብሪያ ማጥፊያውን ተጫነው። መተላለፊያው ግን በጨለማ እንደተዋጠ ቀረ። ማን ነው? መልስ የለም። ወደ ታች ወረደና የስዕል ክፍሉ በር አጠገብ እስኪደርስ መተላለፊያውን ተከትሎ ተራመደ። ቆመና ሁለቱን ጭምብል ያጠለቁ ሰዎች ባለማመን አፍጥጦ ተመለከታቸው። ምን አባታችሁ እያደረጋችሁ ነው? ሎን ሬንጀሩ ወደ እሱ ዞረና፣ ታዲያስ ጌሪ፣ ስለ ቀሰቀስንህ እናዝናለን። ተመልሰተኛ። የድምፅ ማፈኛ የተገጠመለት ብሬታ ሽጉጥ በእጁ ላይ ታየ። ምላጩን ሁለት ጊዜ ከሳበው በኋላ የጌሪ ዊንትሮፕ ደረት ፈንድቶ በደም ሲታጠብ ተመለከተ። ብቸኛው የጫካ ጠባቂና ካፕቴን ሚድናይት ወደ መሬት ሲወድቅ ተመለከቱት። በድርጊታቸው ስለረኩ ዞረው ስዕል ማውረዳቸውን ቀጠሉ።